ስትሮክ እየጨረሰ ነው በሚል አንድ ጽሑፍ በማህበራዊ መገናኛዎች ካንዶ ወደ ሌላው እየተጋራ ሲንከባለል እጄ ገባ። ጻፊው ካነበብኩት ያገኘሁት ነው በሚል ያነበበ ሁሉ ለሌሎችም እንዲያጋራ ይጠይቃሉ። እሳቸው እንደሚሉትም ወንድማቸውን ጨምሮ በቅርብ የሚያውቋቸው ሰዎች በስትሮክ ህይወታቸውን አጥተዋል። ብዙዎቹም ፓራላይዝ ወይም ሽባ ሆነዋል። ጤና ይስጥልኝ የዝግጅታችን ተከታታዮች እንደምን ሰነበታችሁ? ይህ ለሽባነት ብሎም ለህልፈተ ህይወት የሚያበቃ ስትሮክ የተባለ የጤና ችግር በትክክል ምንድን ነው? ለዚህስ የሚያጋልጠው መንስኤ? መከላከልስ የሚቻልበት መንገድ አለ? የዘርፉን የህክምና ባለሙያ ጠይቀናል። ለጥቂት ደቂቃ አብራችሁን ቆዩ። ዶክተር ተስፋዬ በርሄ በቅዱስ ጳውሎስ ሚሊኒየም ሆስፒታል የህክምና ኮሌጅ በውስጥ ህክምና ዘርፍ የነርቭ ክፍል የነርቭ ሐኪምና መምህር ናቸው። ብዙ ጊዜ ሰዎች በስትሮክ ሞቱ ወይም ባንዶ ገንሽባ ሆኑ እየተባለ ይነገራል። ስትሮክ ምንድን ነው? በእኛ ቋንቋስ እንዴት ይገለጻል አልናቸው? ስትሮክ ማለት የአይምሮአችን ወይም አንጎል የምንለው ክፍል የደም ዝውውሩ ሲመታወክ ማለት ነው። ባጭሩ በተለያዩ ምክንያቶች መቋረጥ፣ መዛባት። ይህ መዛባት ደግሞ መቋረጥ የሚመጣው በድንገት ነው። ለበሽተኛው ማለት ምልክቱ የሚመጣው ውስጥ ውዜቶ ሊቆይ ይችላል፣ ግን ለበሽተኛው የሚታየው ምልክት በድንገት የሚመጣ የአእምሮ የደም ዝውውር መቆም ወይንም መታወክ ብለን በአማርኛ መተርጎም እንችላለን። እንግዲህ እንዳገለጹት እርሶም ድንገት የሚከሰት ነገር ነው። አንጎል ውስጥ ምንድን ነው የሚፈጠረው? እንግዲህ የደም ዝውውር መታወክ ወይም መቆም ስንል ይህም የሚመጣበት ምክንያት በሁለት መንገዶች ነው። አንደኛው አእምሯችን ውስጥ ደም የሚያቀብሉ የደም አቀባዮች ወይም በእንግሊዝኛው አጠራር አርተር የሚሏቸው የደም ማስተላለፍ ሂደቱን በድንገት ሲዘጋ የሚመጣ ወይም በእንግሊዝኛው ስኬሚክ ስትሮክ ይሉታል። ሁለተኛው ደግሞ እነዚሁ የተለያዩ ደም ስሮች በተለያየ ምክንያት በድንገት ይበጠሱና አእምሮ ላይ ደም መፍሰስ ነው። እነዚህ ችግሮች እንዴት ነው የሚከሰቱት? ዶክተር ተስፋዬ የተለያዩ ምክንያቶች አሉ ይላሉ። አሁን ለምሳሌ መጥበብ ከሚለው ጋር አንደኛው ምክንያቶች የሚሆኑት ተፈጥሯዊ ምክንያቶች አሉ፣ ወይኛ ምንም ልናደርጋቸው የማንችል። ለምሳሌ እድሜ እየጨመረ ሲመጣ የመጋለጥ እድሉ ከፍተኛ ነው። በቤተሰባችን እንደዚህ አይነት ህመም ያለ ሰው ወላጆቻችን፣ እናት አባት እዛ ቤተሰብ ከሆንን ከሌለው ይልቅ እኛ እንጋለጣለን ማለት ነው። እንደገና ደግሞ ከሴት ይልቅ ወንድ ላይ ደግሞ ጠንከር ይላል። እነዚህ ሶስት ምክንያቶች ተፈጥሯዊ ወይም እኛ ምንም ልንለውጣቸው ማንችል ነው። በአብዛኛው ግን ምክንያት የሚሆኑት ልናስተካክላቸው፣ በህክምና ልንለውጣቸው ወይም በራሳችን የቀን ተቀን የኑሮ ዘይቤያችን በማስተካከል ልናሻሽላቸው የምንችሎች ናቸው። ከነዚህ ምክንያቶች ዋና ዋናዎቹ አንደኛ የደም ግፊት ነው። ደም ግፊትን በአግባቡ አለመከታተል፣ ሁለተኛ በሰውነታችን ውስጥ በዛ ያለ የስብ ወይም ኮሌስትሮል መጠን ሲበዛ ከመጠን በላይ ውፍረት ጋር ሊያያዝ ይችላል። የልብ ህመም ካለብን፣ በቂ ኤክሰርሳይዝ ማናረግ ከሆነ፣ ሲጋራ ማጨስ፣ በጣም ከመጠን በላይ መጠጥ መጠጣት እና የተለያዩ አይነት ሱሶች ጋር በተያያዘ ምክንያት ሊመጡ የሚችሉች ናቸው። ይሄ እንግዲህ ከደም መርጋት በቀላል አማርኛ ደም መርጋት ይሉታል። ግን መርጋት ሳይሆን በትክክል መጥበብና መደፈል ነው። የደም መፍሰሱ ደግሞ በአብዛኛው የሚከሰተው ከደም ግፊት ጋር በተያያዘ ነው። ደም ግፊትን በአግባቡ አለመከታተልና የሚገባው መጠን ላይ አለማድረስ ለረጅም ጊዜ የሚመጣ ነው። ሌላው ዋናው ምክንያት ደግሞ ከዚህ ከደም መዝጋት ጋር ስኳር፣ የስኳር ህመም አንዱ የደም መጥበብ ያመጣል። ለረጅም ጊዜ ያለ ስኳር መጠን በአግባቡ ክትትል ያልተደረገበት ወይም ህክምና ያልተደረገበት ናቸው። የነርቭ ሐኪምና መምህር ዶክተር ተስፋዬ በርሄ አጽንኦት የሰጡት ለዚህ የደም ዝውውር መታወክ ችግር መንስኤ የሚሆኑ ነገሮች ተገቢው ክትትል ተደርጎ መስተካከል የሚችሉ እንደሆኑ ነው። ለመሆኑ ይህ የደም ዝውውር መታወክ ወይም ስትሮክ ከልብ ድካም ወይም ሀርት አታክ ጋር ግንኙነት ይኖረው ይሆን? ዶክተር ተስፋዬ፣ የተለያዩ አይነት የልብ ህመም በሽታዎች አሉ። አሁን ስትሮክ በምንልበት ጊዜ በአብዛኛው የደም ቱቦዎች መጥበብ ጋር በተያያዘ የሚመጡ ስትሮክ አይነቶች ይበዛሉ ከደም መፍሰስ ጋር። እነዚህ የደም ስር መጥበብ በሽታዎች አእምሮ ላይ ብቻ ሳይሆን ልብ ላይ ሊከሰት ይችላል። ልብን የደም የሚያቀብሉ ደም ስሮች ይጠባሉ። እነዚህ የልብ ደም ስሮች የሚጠብበት ምክንያቶች ደግሞ ስትሮክ ከሚያመጡት ምክንያቶች ጋር ይያያዛሉ። ኦልሞስት
አንድ ናቸው። ልብ ደም ለሌላው ክፍል እንደምታስራጫው ሁሉ ለራሷም ደም ስለምትሰጥ ለራሷም የሚወጣው ደም ላይ ሲዘጋ ነው እንግዲህ። ስለዚህ አንድ ሰው የልብ ከደም ዝውውር በተያዘ የመጥጭ ያለበት ሰው ስትሮክም የመጋለጥ እድሉ ከፍተኛ ነው። ወይም ስትሮክ ያለበት ሰው ስትሮክ ያጋለጡት ምክንያቶች የልብ ችግሮችን ሊያመጡ ይችላሉ። በዚህ መንገድ ሁለቱ ይመሳሰላሉ ወይም ይገናኛሉ። የአንዱ ምክንያት ለአንዱ ምክንያት ሙሉ ለሙሉ ይሰራል። ግን ያው እንደልኩሽ የልብ ህመሞች ድንገተኛ የልብ ፌንት ማድረግ ከደም ዝውውሩ ጋር ብቻ ሳይሆን የልብ አመታት መንገዶች ጋር ተያዘ እና የተለያዩ ምክንያቶች ጋር ሊመጣ ይችላል። ግን ሁለቱን የሚያገናኛቸው ምክንያት ስትሮክ፣ የደም መጥበብ ወይም ስኬሚክ ስትሮክ የሚሉት የአእምሮ እና የልብ መንገዳቸው ምክንያታቸው አጋላጭ ነገሮች ሁሉ ተመሳሳይ ስለሆኑ ሁለቱም ሊገናኙ ይችላሉ። በተለይ የልብ ህመም የስትሮክ ችግር ሊያመጣ ይችላል። እንደው ብዙ ጊዜ የሚያጋጥመው ሰዎች ምን እንደሚያማቸው በደንብ በውሉ ሳይታወቅ ድንገት ወይ ቢሮ ውለው ወይ ቤት ውለው ወይ ከሰው ጋር ሲጫወቱ ቆይተው በኋላ እንዲህ አረፈ ገሌ ይባላል። ምንድን ነው ሲባል ስትሮክ ይባላል ወይ ልብ ይባላል። እና እነዚህ ነገሮች ሳይታወቅ እንዴት ነው በአንዴ እዚህ ደረጃ ደርሰው ሰውን ህይወቱ ቀጥ እንዲል የሚያደርጉት? እንግዲህ ስትሮክ ስንል ትክክለኛ እንደው መገለጫው ድንገተኛ የደም ዝውውር መታወክ ምክንያት ናቸው። እንግዲህ ምክንያቶቹ ቅድም የዘረዘርናቸው ናቸው። እነዚህ ምክንያቶች ግን ለምሳሌ የደም ግፊት ሊሆን ይችላል፣ ስኳር ሊሆን ይችላል። በድንገት ተከስቶ በድንገት የአእምሮ ችግር ግን አያመጣም። ለረጅም ጊዜ ስኳሩም ግፊቱም ኮሌስትሮሉም አብረው ይኖሩና ቅድም የጠቀስናቸው ነገሮች ማጨስም ጨምሮ አግባብ ያለው ክትትል ሳናደርግ ንኑሮና የቀን ተቀን እንቅስቃሴችን ምንም ላይታወቅ ይችላል። አጠቃላይ ጤና ስሜት ላይ ብዙም ላይሰማን ይችላል። ግን ውስጥ የደም ስሮችን ይዘት መጠናቸውን እየቀነሰ ላይመጣ ይችላል እና በማናስበው ሰዓት ላይ ክስተቱ በድንገት ይመጣል። ልክ የልቡም እንደዛው ነው። አጋላጭ ምክንያቶቹ አሉ። ተገቢ ክትትል አናደርግም። ግን ልክ ጫፍ ላይ ሲደርስ ስሜቱ በድንገት ይመጣል እንጂ ቀስ እያለ መጀመሪያ የሆነች ምልክት ለምሳሌ ራስ ምታት፣ ከዛ አንዳንዴ ማዞር፣ ከዛ እንደ ድሮ ቀጥ ፍሎ አለመሳት አይነት እድል ምልክቶችን አይሰጥም። የስትሮክ አመጣጥ እንደ ሌላው አይነት ነው። አልፎ አልፎ ግን ምንም አይነት ማናቆም አጋላጭ ምክንያት ሳይኖረንም ስትሮክ በድንገት ሊከሰት ይችላል። ምክንያቱ አይታወቅም። የማይታወቅም አለ። ብዙ ምርመራዎች ተደርገው ቅድም የዘረዘርናቸውን ምክንያቶችን ላይኖሩ ይችላሉ። በድንገት ደም ዝውውር ላይ ሊከሰት ይችላል። እነዛን አጋላጭ የሚባሉትና አሁን ቅድም የዘረዘሯቸውን ነገሮች አንድ ሰው የሚከታተል ከሆነ እንደው የጉዳቱን መጠን ሊቀንሰው ይችል ይሆናል ብለን ይቀንሰዋል። የመከሰት እድሉን በደንብ አድርጎ ይቀንሰዋል። በአግባቡ ስኳር መጠን የሚያቸው፣ በአግባቡ የደም ግፊቱን የሚከታተል ሰው እና በአግባቡ እንቅስቃሴ የሚያደርግ ሰው፣ በተለይ ሲጋራ የማያጨስ ሰዎች ስትሮክ የመከሰት ድንገተኛ የልብ ህመሞችን በጣም ትርጉም ባለው መንገድ መቀነስ ይቻላል። አሁን ብዙ ጊዜ የደም ዝውውር ላይ እንዳነሱት ማለት ነው ወደ ጭንቅላት ደም ፈሰሰ እና ፓራላይዝ ሆነ ወይም ስትሮክ መታውና እንዲሆነ ይባላል። ግን አሁንም ጭንቅላት ውስጥ ደም ሳይፈስ ደም ወደ ጭንቅላት መውጣት ሳይችል ቀርቶ ፓራላይዝ የሆነ ሰው ደግሞ አውቃለሁ። ደም ሳይፈስ ግን የደም ዝውውሩ ቆሞ ነው ማለት ነው። እሱን እኮ ቅድመ ነገሮች የደም ዝውውሩ ይቆማል። የተወሰነ የአእምሮን ክፍልም ደም የሚያቀበል ደም ስር ሁሉም አይደለም፣ አንዷ ትዘጋለች። ስለዚህ ያ የተዘጋበት የአእምሮ ክፍል ስራውን ያቆማል። በአብዛኛው የስትሮክ ምልክት ግማሽ አካልን ከፍሎ በቀኝ ወይም በግራ ፓራላይዝ ወይም ሽባ ማድረግ ነው። አልፎ አልፎ ድንገተኛ ሞት ሊከሰት ይችላል፣ ግን ምልክቶቹ በግማሽ ፓራላይዝ መሆኑ። ስለዚህ ደም አልፈሰሰም ማለት ስትሮክ የለም ማለት አይደለም። በተቃራኒው የደም መቆም ወይም የደም ስሩ መዘጋት ምክንያት ነው። ስለዚህ እንደውም በአብዛኛው ስትሮክ ከደም መፍሰስ ጋር ሳይሆን መዘጋት ጋር፣ መጥበብ ጋር የሚያያዙ ናቸው። ወደ ከ80% በላይ መዘጋት ናቸው ከመፍሰስ ይልቅ። በዚህ ላይ እርስዎ እንደሚሰራ ባለሙያ ምን ያህል እንደው በሽተኛ በአሁን ጊዜ ታያላችሁ? እንዲህ አይነት ጉዳት የሚደርስበት ሰው እና እውነት ቁጥሩ እየጨመረ ነው? አዎ፣ ቅድም የተነሳሽበት ፌስቡክ ላይ ያልሽው ነገር የጻፈ ሰው እንግዲህ እንደ እንትኑ ምክንያቷ ባይገጻትም ትክክል ነው። ተመሳሳይ ደረጃም አልፏል። ስትሮክ የምናየው ህመምተኛ ቁጥር ከጊዜ ወደ ጊዜ ይጨምራል። በኢትዮጵያ በአጠቃላይ ምን ያህል ነው በአመት ጊዜ የሚከሰተው የሚናሉ ነገር የራሱ የቻለ ጥናት ያስፈልገው። እንዲሁም በቀን ተቀን በምናየው እንቅስቃሴ ግን ስትሮክ ህመምተኛ እየጨመረ ነው። ብዙ ጊዜ እንደውም ስትሮክ ቅድም እንደነገርኩሽ አንዱ የሚያገልጠው እድሜ የገፋ ነው። 60-65 በላይ ነው። እንዲሁም ወጣቶች ላይም የተከሰተ ነው። 40-35 እና አሳሳቢነቱ ትክክል ነው፣ እየጨመረ ነው። እኛ ሀገር እስካሁን ባለንበት ደረጃ የእድገት ደረጃቸው ዝቅተኛ በሆኑ ሀገር ውስጥ በአብዛኛው የሕክምና ችግር የሚሆነው ከኢንፌክሽን ጋር በተያያዘ ወባ፣ ማሌሪያ ምናምን ነው። አሁን ግን ስትሮክ ራሱ
ከነሱ ያልተናነሰ አሳሳቢ ችግር እየሆነ መጥቷል። እንግዲህ ለምንድን ነው ማለት ይቻላል እንደው ምክንያቱ መንስኤው ምን ሊሆን ይችላል? ምናልባት ካመጋገብ ከምን ጋር ተያያዘ ከሆነ እንደው ሰው ራሱን እንዲጠነቀቅ ምክር እንዲሰጡልኝ። ቀደም ያልኳቸው ነገሮች ናቸው ምክንያቶች። ስለዚህ መጀመሪያ መደረግ ያለበት የደም ግፊት ያለው ሰው፣ ስኳር ያለበት ሰው፣ የልብ ህመም ያለበት ሰው በአግባቡ በአቅራቢያው ባሉት ሐኪሞች ጋር እየቀረበ ሐኪሞቹ በሚመክሩት መሰረት ክትትሉን እያደረገ ሕክምናውን መውሰድ ነው። አሁን እኛ ጋር ችግሩ ምንድን ነው? ደም ግፊት ዋናው አጋላጭ ሁለቱም አይነት እና ቁጥሩ እናያለን እንጂ ምንም ቀን በቀን የሚያስቸግር ምልክት የለም። ስለዚህ ምንም አይሆንም ይሻለኛል ወይም መድኃኒት አልወስድም የተባለ ዝም ብሎ ቀመጥና የሆነ ታይም ላይ በድንገት ችግሩ ይፈጥራል። ስለዚህ እሱን በአግባቡ መከታተል ጥሩ ነው። ኤክሰርሳይዝ በተጨማሪ ማድረግ ጥሩ ነው። እኛችን ከአርባ ዓመት ካለፈ እንደው ቢያንስ በስ በጣም እንደው አንችልም እንኳን ቢባል በአመት አንድ ጊዜ እነዚህ ነገሮች ቼክ ማድረግ፣ ችግሩ ያለበት ሰው ግን በየሶስት ወሩ ሐኪም ጋር እየቀረበ የሚያስፈልገውን ነገር ክትትል ማድረግ ነው። ሲጋራ መቼም ለስትሮክ እና ለልብ ብቻ ሳይሆን የማይጋብዝ ጋር ስለሌለ እሱ ሙሉ ለሙሉ መቆም አለበት። እንግዲህ እንደ ጤና ባለሙያም ችንታችን እኛ ንለ ማጠጡ ነው ብሎ መነገር ያለበት ቅባት ነክ ያሉባቸው ምግቦች መቀነስ፣ አትክልት ነገሮችን ማዘውተር እንደ መቶ በመቶ እንኳን ባይሆን የስትሮክ እና የልብ ህመምን የመክሰት እድል ይቀንሳለን ብለን ነው። የደም ዝውውር መታወክ ማለትም ስትሮክ አካል እንዳይታዘዝ ከማድረግ አልፎ በአእምሮ ላይ ተያያዝ ችግሮችን ማስከተል እንደሚችል አንዳንድ ታማሚ ሰዎችን ማስተዋሉ በቂ ነው። ዶክተር ተስፋዬ እንደገለጹት አንድ ሰው ለዚህ ችግር ሊያጋልጡ የሚችሉ መንስኤዎች አስቀድመው እንዳሉት ካወቀ ያላሰለሰ ክትትል ማድረግ ይኖርበታል። ችግሩ ድንገት የሚከሰት እንደመሆኑ ማስቀረት ቢያቅት እንኳ የጉዳቱን መጠን መቀነስ ይቻል ይሆናል ተብሎም ይታመናል። እናም አመጋገብን ማስተካከልን ጨምሮ የሰውነት እንቅስቃሴን የህይወታችን አንድ አካል ማድረጉ ይመከራል። ለማብራሪያው የነርቭ ሐኪምና መምህር ዶክተር ተስፋዬ በርሄን በአድማጮች ስም ከልብ በማመስገን ለዛሬ ያልነውን በዚሁ እናብቃ። አድማጮች አስተያየት ጥቆማችሁን ላኩልን።